سلام እንዴት ናችሁ ውድ የኢቫንጀሊካል ቴሌቪዥን ተመልካቾቻችን የጌታ የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን ተምሳሌት የተሰኘውን ፕሮግራማችንን ጀምረናል በህይወታቸው ባገልግሎታቸው እንዲሁም ደግሞ በተሰማሩበት በማንኛውም መስክ ክርስቶስ ኢየሱስን ገልጠው አሳይተው ያለፉትን ወገኖች ለእናንተ ምሳሌ እንዲሆኑ እናቀርብበት ፕሮግራማችን ነው እንግዲህ የዛሬም እንግዳይ ሳምንት የ ጀመርነውን ከቄስ ትግስቱ ሞገሴ ጋር ሁለተኛውን ክፍል ይዘን ወደ እናንተ እንቀርባለን እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛለን ካፍታ ቆይታ በኋላ ተመልሰን እንመጣለን ውድ ተመልካቾቻችን ተመልሰን መተናል ቄስ ባልከው ሐሳብ ላይ ስማማለሁ እኔ እንደው አሁን ቤተክርስቲያን ውስጥ በጣም በዚህ ዘመን ብዙ የጸጋ ስጦታዎች እየተገለጡ ይገኛል አይደለ? እንግዲህ መንፈሳዊ ቻናሎችም ስንከፍት ብዙ ነገሮችን እናያለንና የነዚህ የጸጋ ስጦታዎች መብዛት ክፋት የለውም። እንግዲህ የክርስቶስ ኢየሱስን ቤተክርስቲያንን የሚያንጽ የሚጠቅም ከሆነ እግዚአብሔር ይመስገን ነፍሳትን ለእግዚአብሔር መንግስት ለማምጣት ትልቅ ይረዳል ብዬ አስባለሁ ግን በጣም ብዙ ክርስቲያኖች ጋር አገልጋዮች ጋር አሁን ደግሞ ይሄ የጸጋ ስጦታ አጠቃቀሙ ላይ ብዥታ ሲፈጥር ይስተዋላልና እንደው ይሄን ነገርስ አንተ እንዴት ታየዋለህ? ለከኑ ቆይ ጸጋ ስጦታ በቅዱስ ቃሉ እኮ የተጻፉ ናቸው። በሐዋርያቱም ዘመን ነበሩ በጌታ አገልግሎቱም ውስጥ ዋና ነገር ናቸው። እንዳልኩ ነው ሰውን ያበዛሉ ጆሮን ይከፍታሉ በወንጌሉ ስራ በመልእክትና በድንቆች እምነታቸው እንዲያጸኑ ከሰማይ ተፈቀደኩ። ግን አጠቃቀሙ ላይ ነው አንተ እንዳልከው ችግሩ። ጸጋ ስጦታን የሚሰጥ እግዚአብሔር ነው የተሰጣውም ለሰው አይደለም ለቤተ ክርስቲያን ነው አካሉ ለማነጽ ነው አይደለም እና ያ ሰው ባለቤት ሳይሆን ባለ አደራ ነው የሰጠው እግዚአብሔር ነው የሚጠይቀውም እሱ ነው። ነህንን የተሰጠውን መክሊት ወይም የጸጋ ስጦታ እንደ ባለቤትነት ሳይሆን እንደ ባላደራነት እኮ ነው አካሉን የሚያንጽና ለእግዚአብሔር ክብር ለሰው ጥቅም ያለለት ብቻ ነው ጥቅሙ። እና ብዙዎቹ ሲጀምሩ እኮ በቅንነት ነው እና በብዙ ቤተክርስቲያን ጸሎት ለወንጌሉ ማሳለጥ እግዚአብሔር ጸጋን ይሰጣል። ግን እነዚህ የጸጋ የሚገለጥባቸው ሰዎች እንግዲህ የጸጋ ስጦታ የጸጋ ስጦታዎች ያው ትንቢት መገለጥ ፈውስ እነዚህ የሚሉትን እንጂ ሁሉ የጸጋ መገለጫዎች ናቸው ሁሉ። እና ሰው ሲበዛ ትኩረት ሲበዛ ገንዘብ ሲበዛ አይስ ሰው ስለሆኑ ይፈተናሉ። በትህትና ለወንጌል ጥቅምና ለሰው ጥቅምና ለእግዚአብሔር ክብር እያገለገሉ እያሉ አይነህ ያየ ይለውጡባል። ለራሳቸው ጥቅምና ክብር ሲያወሉ ታያለ። እና ከዋናው ከወንጌል አላማ ደግሞ ዳይቨርት ሲያደርግ ታያለ። ስለዚህ አጠቃቀሙ በጣም ጥንቃቄ ይጠይቃል። እግዚአብሔር ከብሮ ወንጌል ተስፋፍቶ ሰዎች እስካልተጠቀሙ ድረስ መንገድ ይስታል ማለት ነው። እንግዲህ በዚህ አባቶች መገሰጽ አለባቸው መዝለፍ አለባቸው ናልባት የተጣመመው ለማቃናት መምከርም አለባቸው። እነዚህም ደግሞ ጸጋ ይገለጥብናል የሚሉ ተሁቶ ነው በኋላ ፍርድን ስለሚያመጣ ተክሳጽን ቢሰሙ ከሚጠፋው ጥቅምና ክብር ይልቅ የማይጠፋው የዘላለም ወንጌል ላይ ያተኮሩ የተሻለ ነው ብለን እንላለን። በጣም ጥሩ ነው። እንደው ተምሳሌት እንደመሆኑ ፕሮግራማችን የቤተክርስቲያን ያማኙ ማህበረሰብ ተምሳሌትነቱ በምን መንገድ ሊገለጥ ይችላል? ስኬቱስ በምን ይለካል? ያ የትልቅ ነው ቋው ስኬቱ ኢየሱስ ብሏል ስለኔ አባቴ ይመስከራል እናንተ ተመስከራላችሁ መጽሐፍት ይመስከራል ከሁሉ በላይ ስራ ይመስከራል ብሏል። እንግዲህ ቸርች በማህበረሰብ ውስጥ አይደለም የምትኖረው እና ትልቅ ስኬታማ የምትባለው የጨው ስኬታ ምንነት ምንድነው? በጆንያ መቀመጡ አይደለም እኮ በየጓዳው አየ በገባበት ውስጥ ማጣፈጡ ነው። ማህበረሰቡን
متقير كونه تشيرش بترارا لا اندال كتما يا كريستوس باهري ميتايبات كونه او تلك وكيتال تالج معناته كن بمعبرسه وسط يال لوط قال ادرجج اند تومبي اند مثالي يا اغزابيرن ملك يا اغزابيرن كبر نا باهري قال انصبرقج مثالي نتو اوريت ودي اي كريستوس باكال بمدر كو يلم ببيت كريستيان وسط ما يسرى يا كريستوس منغست يقلمو منغست كالكوننا عندنا نوح نوكو بصادق يوتو يكونناچو نبر حوارياتوچ نبياتوچ اندزاناچو سلازي قدوسان بمينوروبت ماهبرساب وسط بصدق نرواچو مكونن سيچولون اي مثالي هونو متل نا هي جن كتفا انديو سمالين انجي موتنا لكو اندما نا بباري بنورو بقال بسرا يا كريستوس باري منصبارق قالبت يعني ني مثالينت يا كريستوس مثالي بنيا تغلطوا معناته انشل يا طياقين انغدي ياغبادركو نو مگنجو هي زمنونس انديت تايوالا اون قدمم مجمر ياكبابي አንስተነው ነበር አይደለ? በአንተም ያወራህ ነበር የመጨረሻው ዘመን የሚል ነገርም እየነገርከኝ ነበርና እንደው የመጨረሻ ዘመን ነው ደሞ ምልክቶች በተለያየ አጋጣሚ እየተፈጸሙ ነው አይደለ? መጽሐፍ ቅዱስ ላይ ያሉ ምልክቶች ለሚያስተውል ሰው ምልክት እንግዲህ እየታየ ነውና እንደው ስለመጨረሻው ዘመን እንዲሁም ደሞ ቅዱሳንስ ምን አይነት የህይወት ዝግጅት ሊኖራቸው ይገባል እነዚህ ሐሳቦች ላይ ያው አንተ ምን ተላለህ እንግዲህ የጌታ ኢየሱስ በወንጌል ሐዋርያቱን በመልእክታቸው ይሄን ደጋግሞ ነግረዋል እና በመጨረሻው ዘመን በአየር ላይ በምድር ላይ በየብስ በጦርነት አይደለም እርስ በርስ ጦርነት የምድር መናወጥ መንግስት ከመንግስት ህዝብ ከህዝብ ጋር እንደዚህ ሲሆን የምጡጣር ነው ይላል አሁን ያልተፈጸመ ምን አለ አየኔ መነጠቅን ዛሬም ሊሆን ይችላል ብዬ ነው ማለት ሁሉ ነገር ያለቀ ነው ይመስላል ይሄ መጨረሻው ዘመን ላይ መሆናችን እንግዲህ ስለ ትዳር በማሰብ ኑሯችሁ እንዳይከብድ ተጠንቀቁ ይላል አይ ስለ ትዳር እኮ የሚለው ስለ ኑሮ ነው የሰው ሁሉ ልብ የከበደው ስለ ኑሮ አሁን ነው በመንግስታት መሃል የምታው ጦርነት ልትክደው አትችልም እና የተፈጠሩ ራሱ ምልክቶች አሉኩ ጎርፍ በለው አንበጣ በለው ምን እነዚህ ሁሉ እኮ የመጽሐፉ ምልክቶች ናቸው የሚያስተውል ሰው ያሁን አንገቶቻቸውን ወደ ሰማይ አቅኑ ይላል የክርስቶስ ምጽአት ደርሷልና በተቻለ መጠን በሙሉ ኃይል ክርስቶስን ለመገናኘት የምትዘጋጅበት ጊዜ ነው እንግዲህ አንባቢ ያስተውል ይላል ዳንኤል ማስተዋል ግድ ነው አይ በምድራዊ ነገር ተይዘ መጽሐፉ ድንገት እንዳይሆንብህ መጽሐፉን በመጠባበቅ እንትኖረው ነው ይሄ መጨረሻው ዘመን ብዙዎች ሁለቱ ይፈጫሉ አንዱ ትነጠቃለች ሁለቱ ይተኛሉ አንዱ ይወሰዳል የተባለው አይ ይሄ እኮ ነው ስለዚህ ተኝተን እንዳይመጣብን ሁሌ ንቁ ሆነ ሁሌ ተዘጋጅተ ያው ሉተር እንዳለው ለሁሌ እንደሚኖር ዘጋጃለሁ ዛሬ እንደሚሞት እዘጋጃለሁ ሁሌ እንደሚኖር ሰራለሁ አይነት አባባል እንደተናገረ የክርስቶስን ምጻት በትጋት ወገብን ታጥቀ ከሰው ተጣልተ ከሆነ ይታረክ ልብ የሚፈርድብ ነገር ካለ ንስሐ ገብተ የተሰጠህን መክሊት አልነገድክ ከሆነ በተሰጠ መክሊት ያገለግልክ ክርስቶስን መጣበቀበት በርግጥ ተግዳት ሆሮ ተግዳሮቱ ቀላል ባይሆንም መጋደል ይጠይቃል ያ የተጋደሉ ያለው ይሄ ነው ወደ ኋላ የሚጎትትህ የሚያዘገይህ ሐሳብን የሚከፍል በጣም ብዙ ነው ለበዚህ ውስጥ ነው እንደ ማራቶን ሯጭ አሁን የመጨረሻው ደውል ላይ ነህ ሙሉ ኃይልህን ልብህን በመንገድ ላይ መታረግበት ጊዜ ነው እግዚአብሔር ሁላችንን ይርዳ አሜን እግዚአብሔር ይርዳ እንደው ቄስ
ለማገልገል ስትነሳ በተለይ እግዚአብሔርን ቃል ሁሉ ጊዜ አንተ አያት ያለችው ባለሳሳት አያት ያለችው የመካነ ኢየሱስ ቤተክርስቲያን ካህነክ እዛ ታገለግላለህና እግዚአብሔርን ቃል ሁሉ ጊዜ በትጋት በግለት ፓሽኔት ሆነ እንድታገለግል የሚያደርግ የሚያነሳሳ ልብህን የሚያሞቀው ነገር ምንድነው? ያ አንተ እንደው በቅርበት እኔን አይተ አልክ እንጂ ብዙ አሉ እንደዚህ ጌታን የሚወዱ ለወንጌል የሚተጉ መሰረቱ የእግዚአብሔር ቃል ስለሆነ ትውልዱ ቃሉን እንዲወድ አንተ ራስህ መውደድ አለብህ። ቃሉን እንዲያምን መስበክ አለብህ። እና ክርስቶስን ከወደድክ ወንጌልን ከወደድክ ሰዎች እንዲድኑ ከወደድክ አማራጭ ሌላ የለህም ከቅዱስ ቃል ውጭ። እንግዲህ እኔ ብዙ ተሰጥቼ አገለግላለሁ ባልልም የእግዚአብሔርን ቃል ወዳለሁ በእውነት። ሰዎች ቃሉ እንዲገባቸውና ወደ ክርስቶስ እንዲመጡ ፈልጋለሁ። እንግዲህ እዚህ ሁሉ ምንጭ ባለቤት ያው የእግዚአብሔር ጸጋ ነው። እሱ ካረዳ አትችልም። እና እግዚአብሔር ሲረዳኛቻለሁ ከዚህም በላይ ደግሞ ይረዳኛል። አሜን። መልእክቶችን ምናልባት ስትቀበል አሁን ለምሳሌ መደበኛ የሆነው ያምልኮ ፕሮግራም አለ አይደለ? መርሃ ግብር አለ በየሳምንቱ የሚደረግ እንዲሁም ደግሞ በመሐለም ከሰኞ እስከ አርብም ደግሞ ከአብያተ ክርስቲያናት የሚመጡ አገልግሎቶች አሉና መልእክቶችን እንዴት ነው የምትቀበለው? እንዴት ነው የምታዘጋጀው? አንድ ነገር ሐሳብህ ይከብድብሃል ወይስ ቀጥታ ይሄን ስበክ የሚል እንትን አለ? እሱን በዛው እንድትነግረን ፈልጌ ነው። አየ እኔ እንዳልኩ ነው አሁን መጽሐፍ ሉቃስን ያጠናው አይደለም ከምራፍ 1 ጀምሮ አሁን 15 ላይ ነኝ ያጠናው ያዘጋጀው አስቀምጣለሁ። አሁን አያት መካነ ኢየሱስ በተከታታይ ያስተምራለሁ። እንዴ በዚህ ቀን ለዚህ ማህበር ይሄን ስበክ ብሎኝ አይደለም ግን በሙሉ የአምላክ ዕውቀት መሞላት ስላለባቸው ፊልጵስዩስን አስተማርኩ። አሁን ደግሞ ሉቃስን አስተማርኩ። ሲጨርስ አዋርያት ሥራን አስተምራለሁ። መጽሐፍትን ሁሉ አስተምራለሁ። ግን አንዳንድ ጉባኤ ስጠራ ጊዜ ኖሮኝ ፋታ ካገኘው ጸልያለሁ የጊዜው መልእክት እንዳገኝ። በጣም ደስ ይለኛል በእውነት። አንዳንዴ በልቤ ይከብዳል ማለት ነው። እንደው ልጄ ሆይ እዚህ ቦታ ይሄን ስበክ የሚል ድምጽ ባልሰማም የመንፈስ ቅዱስ ልንን ነገር ተለማመጃዋለሁ። ከዚህ በፊት ካጠናዋቸው አንዱ ልቤ የሚከብድ ከሆነ ያን ቸርች ወይም ያንን የጠራኝን አካል ያሰብኩ የሚከብደኝ ከሆነ ያ ሐሳብ የእግዚአብሔር ነው ማለት ነው። አየ አሁን ለምሳሌ አሁን የፊታችን አርብ አንድ ቸርች አገለግላለሁ። 3 ወር አገልግዬ መዝጊያ ላይ ነኝ። ጌታው መዝጊያ ላይ መልስ በክያልኩ ስቀመስነሳ አስባለሁ። አየ እስከዛሬ ካጠናዋቸው አንዱ በልዩነት ጎላ ብሎ በልቤ ውስጥ መጣ አገኘሁት ማለት ነው። አሁን ያን ክፍል እየተዘጋጀው ነው ሳቀርበው ለዓለም ሁሉ ታላቅ ተጽዕኖ እንደሚያመጣ አውቃለሁ። እና ምልክትን መንፈስ ቅዱስ ይሰጠኛል። ከዛ ያንን የተሰጠኝን ኢትዮጵያዊ አውድ ጨምርበታለሁ። አያ አገራዊ አውድ አረጋዋለሁ። ምሳሌዎችን ሰው በሚገባው መንገድ የጊዜው ምሳሌ እንዲሆን በተቻለ መጠን ሞክራለሁ። እንዴ ከዚህ ሁሉ በላይ ያው ቀነብሩና ውበት የሚሰጥ የጌታ ጸጋ ነው እንደምታውቅ። እንደ ሰው ግን በራስ ያቅጣጫ በልብ ያደረውን የጊዜው መልእክት ነው በያሰብኩት ዋናውን ካገኘሁት ሌላው በጣም ቀላል ነው። በምሳሌ ማጣፈጥ መግቢያ ላይ ኮንክሉዥን ስትሰራ ማህሉ ላይ ያለውን አውድ እሱ ያው በድሜም በልምድም ያዳብርክ ተመጣለ ማለት እግዚአብሔር ግን ይሄን ሁሉ ከበላይ ሆኖ አሜን ይከታተላል ያቀናጀዋል። ተባረክ ቄስ። በጣም እንደው ምናልባት በአገልግሎት ብዙ ቦታ ትንቀሳቀሳለህ ብዙ ቦታ ትሄዳለህና ገጠመኝ ካለ እንደው አስተማሪ የሆነ ፈገግም የሚያሰኝ ካለ የሚያሳዝንም ካለ ገጠመኝ ካለ ምናልባት ያ
اوكي يا قدامي يا تفهمكم ይሄንም ማለት እንዲ ብዙ ከተማይ ባይኖርኝም ግን አንዳንድ አይ አንብብዮ ተገልጦልኝ እንደምሰብከው ያህል አልኖረው እነቱ ለምናገር እኔም እኮ ከሚሰሚዎቹ ተርታ ነኝ ግን የሰበኩትን ሁሉ እንደኖርኩ የሚያስቡአሉ እንደይተለየ ተለየ ከሰው ግን አይደለም እነቱ ለምናገር እኔም ከማንም መመናን ጋር አብሬ መታገልልኝ ግን ቃሉን ሰበክ ማለት ኖርክ ማለት አይደለም ግን ኖረ ብትነግረው በጣም ውበት እኮ አለው ያው ትግሉን ግን ታቀዋለህ እና ሰብከይ ሶርድ ለኔ የሚያሳዩኝ ክብርና ፍቅር ይገባኛል ብዬ አላስብም ያ አንዳንዴ ያ እንትን ይለኝብኛል ይጋጭብኛል ይላንጀ ብዙ ማህበሮች ይወዱኛል ጸልዩልኛል ይሄ ነው ማለት የተለየ ገጠመኝ የለም በእውነት ኦኬ ያ የሰበኩት ለመኖር ከመናፈቁጪ ምንም ከባድ ነገር ግን ያቅ እንኳንም ከባድ ነገር አልገጠመክ ስለ ቤተሰብክ ስለ ፋሚሊክ ስለነሱ ደግሞ እስቲ ስለነሱም ብትነግረን አኔ ያው ዛምስ ኪሎ አዲስ አበባ መካንስ ያለውን ያገባውት ድሮ ዛም ሜክሲኮ ሰራለው ያልኩ ቦታ ላይ አብረን እንሰራ የነበረች እኔ ባይብል ስተዲ አስጠናት የነበረ ኤልሳቤጥ ምትባል ባለቤት አለች እሷም ይወል የምትወደውን በጌታ ትሁን እንጂ አግባብ ይባልም እሷንም ሳገባ ከዛም ተጨምሮ ሁሉም አይቼ የምር ሁሉም ነገር በቃ በደንብ እርግጠኛ ሆነ ነው የገባ። አዎ እጮኛ አስዋን ይቻላል። እውነት በእውነት እና እንዲያው ማለት ታይ በላኝ እንደዙም አጥክቶ አጠጋሪ ወዲ አስጠጋልኝና ከዛ ያው ግን በህልም ካላየ አታጉ ማለት ይገን አይደለም። ከወደድካት በጌታ ከሆነች አግቡ ይላል ቃሉ። ለኔ ግን ከባህሪ ማንጻር ያግዘኝ ፈልጎ ነው ጌታ። አግልግሎቴንም ለማስተካከል ነው። እና በጣም የጸሎት ሰው ነች ይገርማል። ኦኬ። እንዲያው ምን ቀድም ያልጠየከኝ ከድካሜ ብዛትን በቀር በሷ ጸሎት ኃይል ብዙ ተረድቻለሁ። ኃይለኛ የጸሎት ሴት ነች። በቸርቻችንም እንዲሁ ጸሎት ውስጥ ነው የምታገለግለው። ትረዳኛለች፣ በጸሎት ታግዘኛለች። እና ሁለት ልጆች ወልደናል። አቤኔዘር ይባላል ትልቁ። አሁን አራተኛ አመት አይቲ ተማሪ ነው። ትንሿ ዘንድሮ 12ኛ ተወስዳለች፣ በጸሎት ትባላለች። ትልቁ በቤተክርስቲያን አይቲ ላይ ያገለግላል። ይሄ ድምጽ ማስተካከል፣ ቪዲዮ መቅረጽ ምናምን። እና ትንሿ 12ኛ ነች። ሁለት ልጆች አሉኝ እንዳልኩ። በጣም ደስተኛ ነኝ በተዳሬ። እንግዲህ ይሄን መስራት ትዳር እግዚአብሔር ይመስገን በጣም ጥሩ ነው። የመጨረሻ ለቤተ ክርስቲያን ለሀገራችን ለኢትዮጵያ ለማኙ ማበረሰብ ለወዳጆችክ መልእክት ካለ ድሉ ልስጥክ። አው እንግዲህ ለሀገር ያለኝ ምኞት በእውነት ከብሔር ከነገድ ከቋንቋ ነገር ወጥተን ሰው ክቡር መሆኑ ሰው ብቻ ሰው መሆኑ በቂ ነው በእውነት በእግዚአብሔር ምሳሌ አምሳል የተፈጠረ ስለሆነ ሰውን ሁሉ እኩል እንድንወድ እና እንድናከብር እመኛለሁ። ለሀገሬ ህዝብ እመኛለሁ። ለሀገሬ ባለስልጣኖች ደግሞ ለወገኔ ጠቅማል ብለው ሳያዳሉ እግዚአብሔርን በመፍራት ስልጣኑ የሰጣቸው ስለሚጠይቃቸው ከበላይ ሌላ ባለስልጣን ስላለ አንድ ታላቅ ቀን ስላለ ያን የቁጥጥር ቀን ያሰቡ በብዙ ፍርሃት በጽድቅ በእውነት ህዝቡን እንዲያገለግሉ ጥበብና ማስተዋል ሊሰጣቸው ጸልያለሁ። ለቤተ ክርስቲያን እንዴ ከመንግስትም ከህዝብም በላይ ቁልፍ የተሰጣት ነች፣ አደራ የተሰጣት ነች። እንግዲህ ካቶሊክም ኦርቶዶክስም ፕሮቴስታንት አማኙም ፈርዖን እግዚአብሔርን በመፍራት አለ እውነተኛውን ቅዱስ ቃል በመናገር ህዝቡን ወደ ቀናው መንገድ እንዲመሩ እኔንም ጭምር እንድንመራ አደራላለሁ በእውነት።
እግዚአብሔር ኢትዮጵያ ሀገሬን ይባርክ አሜን እናንተንም ይባርክ አሜን ጌስ እግዚአብሔር አብስቶ ይባርክ እንግዲህ ካለ ከተጣበበ ጊዜ ውስጥ በእውነት ፈቅደክ መጣክ ከኛ ጋር ይሄን የመሰለ ድንቅ ቆይታ ስላረግን የምር ላመሰግን ወዳለሁ ውድ ተመልካቾቻችን እንግዲህ የተምሳሌት ፕሮግራም እንግዳይ የነበሩት ቄስ ትግስቱ ሞገስ ጋር ይሄን የመሰለ ቆይታ አድርገናል በፕሮግራማችን በጣም ብዙ እንደተማራችሁ ብዙ ቁም ነገር እንደጨበጣችሁ በብዙ መንገድ ደግሞ ህይወታችሁ እንደተነካ ተስፋ እናደርጋለን ሳምንት ደግሞ በሌላ እንግዳ ወደናንተ የምንመጣ ይሆናል ይሄን ፕሮግራም አዘጋጅቼ ማቀርብላችሁ እኔ ኤልያስ ወንድሙና እንዲሁም ደግሞ መላው የስቱዲዮ ባለሙያዎች ጋር በመሆን ነበር እስከ ሳምንት ድረስ ቸር ሰንብቱ